መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞለማ። በኢትዮ ሜዳ በድምጽ ተቀናብሮ የቀረበ ፈል አራት የአልጌና ግንባር የተፈጠረ ተጽዕኖ። በበረሃው የአልጌና ግንባር ስለተፈጠረ ተጽዕኖ ሲነሳ በቅድሚያ የሚጠቀሰው በረጅሙ የበጋ ወቅት ከጧቱ 12 ሰዓት አካባቢ ከተንጣለለው ቀይ ባህር በኩል ፍም የመሰለ ግዙፍ ክብ ገላዋን ይዛ ብቅ የምትለው ፀሐይ ሙሉ አካሏ መታየት ከጀመረ አንድ ሰዓት እንኳን ሳይቆጠር ሙቀቷ ልብስን ዘልቆ ይገባና ግንባር ላይ ላብ ችፍችፍ ማለት ይጀምራል። ከጧቱ 4 ሰዓት ሲሆን የፀሐይ ሙቀት በአጠቃላይ በአካባቢው ያለውን ቀዝቃዛ አየር አስወግዶ ድሮን አሸዋውን ድንጋዩንና ሁሉንም ነገር ሰዓት ላይ እንደተጣደ ምጣድ ያግለዋል። ከዚህ ሰዓት በኋላ በተሽከርካሪም ሆነ በእግር መንቀሳቀስ እጅግ አዳጋች ይሆናል። ሌላው ቀርቶ ወፎች እንኳን ተገኘው ቅጠልና ቅርንጫፍ ስር ሆነው ክንፋቸውን ዘርግተው ከመለክለክ በስተቀር ሙቀቱ ባየለበት ሰዓት መብረር አይችሉም። ቢሞክሩም ሩቅ ሳይበሩ ፀሐይ በምትተፋው የእሳት ወላፈን ተመተው እንደ ተወረወረ ድንጋይ ነው መሬት ላይ ጠብ የሚሉት። በተለይ ባንድ ወቅት ሙቀቱ በጣም ከፍ ሲል ከእኩለ ቀን ጀምሮ ባለው ጊዜ የሚተነፈስ አየር ከአካባቢው ይጠፋና ለተወሰነ ቅጽበት የዛፍ ቅርንጫፍም ሆነ ቅጠላ ቅጠሉ ሁሉ ጨርሶ ጸጥ ሲል የህይወት ሁሉ ፍጻሜ ጊዜ ደረሰ ይመስል ነፍስ ጭንቅ ጥብብ ትላለች። ነገር ግን ወዲያው ሽው የምትል የተመጠነች ነፋስ ስትነፍስ ደግሞ ህይወት እንደገና በማንሰራራት በተለመደው ተስፋ ትሞላለች። ሌላው በሙቀቱ ጊዜ ከቀኑ 6 ሰዓት በኋላ የሚነፍሰው ነፋስ በጣም ደረቅ ከመሆን አልፎ ልክ እንደ እሳት ወላፈን ይጋረፋል። በዚህ መሰረት ጧት የጀመረው ቃጠሎ አይሎ ስለሚውል ሰውነት የሙቀቱን መጠን ሚዛን ለመጠበቅ ሲል ሳያቋርጥ ላብን ያመነጫል። ቢንቀሳቀሱ ደግሞ የላቡ መጠን በእጥፍ ይጨምራል። ሌላው ቀርቶ ውሃ ሲጠጡ ከጠጡት ውሃ እንብዛም የማያንስ ላብ ይዘፍቃል። በዚህ ምክንያት ሰውነት ከፍተኛ ፈሳሽን ስለሚጠይቅ የውሃ ጥም ማቋረጫ የለውም። ከዚህ በተቃራኒው ደግሞ ሙቀቱ ሲያይል የሰውነት የምግብ ፍላጎት በከፍተኛ ደረጃ ይቀንሳል። በርግጥ በሙቀቱ ምክንያት የምግብ ፍላጎት መታጣት የሚያስደነግጥ ዜና ሊሆን አይችልም ነበር። ምክንያቱም ለሰራዊቱ የሚቀርበው ምግብ ጊዜያዊ የውጊያ ቀለብ የተራራ ቀለብ የሚባለው ስለነበረ ይሄም የውጊያ ቀለብ ህይወትን ለማትረፍ ያክል እንጂ አጣጥሞ መብላትም ሆነ ጠግቦ መብላት የሚባል ስለሌለ የምግብ ፍላጎት መታጣት ጠቀሜታ እንጂ ጉዳት አልነበረውም። በሌላ አነጋገር ያየሩ ተጽዕኖ የምግብ እጥረቱን በተዘዋዋሪ መንገድ አቃሎታል ማለት ይቻላል። ከቀኑ 10 ሰዓት ወይም በወታደራዊ ሰዓት አቆጣጠር ከ16:00 ሰዓት በኋላ ልክ ከስሩ የሚነደው ሰዓት እንደጠፋለት ምጣድ የፀሐዩ ሙቀት በረድ ማለት ሲጀምር አከባቢው እንደመቀዝቀዝ ብሎ መጠነኛ ንፋስ መንፈስ ይጀምራል። ከቀኑ 12 ሰዓት አካባቢ ፀሐይ ሙሉ በሙሉ ጠልቃ
ከቀኑ ውሎ ጋር ሲነጻጸር ለህይወት ተስማሚ የሚመስል ያየረ ጸባይ ይተካል። ያየሩ ኔታ በየለቱ ቢለያይም ከምሽቱ 2 ሰዓት በኋላ የቀኑን ሙቀት ሲያጠራቅም ያለው ባህር በማዕበል ሲናወጥ እንፋሎቱን ወደ ምድር ይተነፍሰውና የማታ ወበቅን ሂሚዲቲ ፈጥሮ ሰውነትን ከሰውነት ሰውነትን ከልብስ ልብስን ከሰውነት ጋር የሚያጣብቅ ወበቅን ያመጣል። ያንንም መስራትና መጓዝ ቀርቶ መተኛትም አስቸጋሪ ሆናል። ከዚህ ሌላ አልፎ አልፎ ያውን በበጋውራት የሚነሳና ህይወትን በጣር የተሞላች የሚያደርጋት ከምሲን ሳንድስቶርም የተባለው አውሎ ነፋስ ነው። የበርሃው ከምሲን እንደሌላ ቦታ አውሎ ነፋስ ባጭር ጊዜ የሚያልፍ ሳይሆን አንዳንድ ጊዜ ለቀናት ይዘልቃል። የአውሎ ነፋስ በከፍተኛ ፍጥነትና ኃይል ሳይቋረጥ ስለሚነፍስም በምድር ላይ ያለውን ለማሽዋና አቧራ ያነሳ ካየር ጋር ቀላቅሎ በየስፍራው ይበትነዋል። የአሽዋ ክምር ባለባቸው አካባቢዎች ደግሞ አንዱን የአሽዋ ክምር ይነደውና ሌላ ቦታ ወስዶ ሌላ የአሽዋ ክምርን ይሰራል። ከምሲን በሚነፍስበት ወቅት ሰማዩ አቧራ ይለብስና የፀሐይ ብርሃን በመጋረድ ቀኑን ጨለማ ሊያደርገው ምንም ያክል አይቀረውም። አቧራውም አይንን መግለጥ እስከ መከልከል ይደርሳል። ከምሲን ባለበትም ጊዜ ሆነ ካለፈ በኋላ ለተወሰኑ ቀናት አካባቢውን ያለበሰውን ለማሽዋ ከሚመገቡት ምግብም ሆነ ከውሃ ጋር በመላስ ማላመጥና በጥርስ ቀርጨጭ ቀርጨጭ ማድረግ አይቀርም። አሽዋውም ከመላሙ የተነሳ ከልብስ ላይ መራገፍ ቀርቶ ቢያጥቡትም ሙሉ በሙሉ አይለቅም። ሰውነትም ላይ ተጣብቆ አለቅም በማለት ለቀናት ሰውነት ላይ እንደተጣበቀ ይቆያል። ሌላው ከበጋው ውጪ በክረምቱ ወራት የሚመጣው የተፈጥሮ ተጽዕኖ ነው። በበረሃው የክረምት ወራት ሙቀቱ ቀስ በቀስ እየቀነሰ በቀንም ባይሆን በሌሊት ትንሽ ልብስ ጣል አድርጉብኝ የሚያሰኝ ቀዝቃዛ ነፋስ ይመጣል። በክረምቱ ወራት የፀሐይ ሙቀቷ ስለሚቀንስና ብዙ ጊዜም በደመና ስለምትጋረድ ወበቁና ሙቀቱ ይቀንሳል። በበረሃው የክረምት ወቅት ትንሽ ዝናብ መጥቶ ይሄዳል እንጂ የደጋውና የወይና ደጋው ክረምት አይነት ዶፍ የሆነ ዝናብ አይዘንብም። ዝናብ ሊመጣ ስለ አካባቢው በመብረቅ ብልጭታና ነጎድጓድ ሲናወጥ ይቆይና ካፊያ ቢጤ ለዚያው ማከባቢ ለይቶ ይጥላል። አንዳንዴም ዝናብ ጠብ ሳይል በነጎድጓድ ተጀምሮ በነጎድጓድና በመብረቅ ብርጭርጭታ ያልቃል። የክረምቱ ወራት አየር ከበጋው ወራት ጋር ሲነጻጸር ለህይወት በጣም የተሻለ ቢሆንም በግንባር የተሰለፈው የወገን ሰራዊት ግን መጠለያም ሆነ ልብስ የሚያስፈልገውን ያክል ስለማያገኝ ለሌላ መከራና ችግር ይጋለጣል። ከችግሩም ውስጥ የከፋው ክረምቱ የሚያመጣው ሌላ ተጨማሪ አደጋ ነው። ሰራዊቱ በአጠቃላይ የመገናኛ ራዲዮ ተጠቅሞ ስለሆነ መልእክት የሚለዋውጠው የነዚህ ራዲዮ አንቴናዎች በተተከሉባቸው አካባቢዎች የመብረቅ አደጋ ይከሰታል። ከዚህ በተጨማሪ ያሸዋማ ወንዞችም ድንገተኛ የጎርፍ አደጋ አልፎ አልፎ ጉዳት ያደርሳሉ። ይህ ሁሉ እንግዲህ በጦር ሜዳ ካለው ከሰው ሰራሹ ሌላ ተፈጥሮ የሚያመጣው አደጋ መሆኑ ነው። ከአልጌና ግንባር በስተደቡብና ደቡብ ምዕራብ በኩል በሩቅ ርቀት የሚገኙ ከፍተኛ መሬቶች ላይ የጣለው ዝናብ በሌሊት ድንገት ደርሶ ህይወትና ንብረት ያወድማል። አደጋውን እጅግ አስጊ የሚያደርገው ነገር አልጌና አካባቢ ዝናብ መጣል ቀርቶ ደመናም ሳይታይ በየተራራው የዘነበው ዝናብ ተጠራቅሞ ከፍተኛ ኃይል ያለው ጎርፍን በመፍጠር ድንገት መድረሱ ነው። ጎርፉም በየትኛውም ቦታና የትኛውንም ነገር እያግበሰበሰ እየተሽጎደጎደ በድንገት ከችላል። እንጨቱንና ግንዱን ልዩ ልዩ የጠላት ንብረትና አንዳንድ የሚጠላት ወታደር ሳይቀር ከነትጥቁ እያግበሰበሰ ህይወቱን ነጥቆ በድኑን ይተፋዋል። በዚህም የተነሳ ጎርፍም እንዳጥቂ ጠላት ሁሉ አደጋው ታውቆ የጦር ክፍሎች የመከላከል ስልታቸውን ነድፈውና ተዘጋጅተው ሊጠባበቁት ይገደዳሉ።
አደገኛ ተፈጥሮች በአልጌና ሞት ግብሩ የሆነ ወታደር ቀርቶ ማንኛውም ሰላማዊ ህይወት የሚመራ ሰው እንኳን ቢሆን በተለያየ ቦታና ወቅት አደጋ ሊያደርሱ የሚችሉ ነገሮችን ለመከላከል የሚያስችለውን ቅድመ ዝግጅትና ጥንቃቄ ያደርጋል። በርግጥ ወታደር ደግሞ ግዳጁን በሚፈጽምበት ወቅት ከሰው ሰራሽ አደጋ ጎን ለጎን የተፈጥሮን አደጋ ለመቋቋም ያክልና የመንፈስ ቅድመ ዝግጅት ይኖረው ዘንድ በተለያየ ደረጃ መሰልጠኑና መለማመዱ የተለመደ ተግባር ነው። በርግጥ ይህ ስልጠናውና ልምምዱ በተወሰነ ደረጃ ቢረዳውም እንደ አልጌና ባለ ከፍተኛ የሰው ሰራሽና የተፈጥሮ አደጋ በበዛበት ቦታ ግን ለአምስት ተከታታይ ዓመታት በዘለቀው ጦርነት ከጥይትና ከፈንጅ አደጋ ጋር መጋፈጡ ሳይንሰው የተፈጥሮንም አደጋ ለመከላከል ሲል የሚያካሂደው ጣምራ ትግል እጅግ የሚያታክትና መከራና ስቃይ የተሞላበት ነበረ። በአልጌና አደገኛ ከሆኑ ተፈጥሮዎች መርዘኛውና ገዳዩ የበረሃ እባብ ዴዘርት ስኔክ በአንደኛ ደረጃ የሚጠቀስ ነው። ዘውትር የሚያጋጥሙት የእባብ አይነቶች ብዙ ናቸው። እንደ ቦታውና አካባቢው አይነቱም ሆነ መጠኑ የተለያየ የእባብ አይነት ያጋጥማል። አንዳንዱ ቀለሙ ግራጫ ሆኖ ሽልምልምነት ስላለው እባቡን ከአካባቢው አሸዋና ቁጥቋጦ ነጥሎ ማየት ያስቸግራል። በተለይ አንደኛው ሲንቀሳቀስ ከአንገቱ ቀና ብሎ በፍጥነት የሚወረወረው የእባብ አይነት በፍጥነት ተወርውሮ ሊነድፍ ስለሚችል እጅግ አደገኛ ነው። ከነደፈም በኋላ ማርከሻ የሆነውን መድኃኒት ካልተወጉ መርዙ በፍጥነት ከደም ዝውውር ጋር ተቀላቅሎ በሰውነት ሁሉ በመሰራጨት ሊገድል ይችላል። ሁለተኛው እባብ እፉኝት የተባለው ነው። እፉኝት ፍጥነት የለውም። መርዙም ሰውነት ላይ ተረጭቶ ጎዳን ከማሳበጥና ከማጉረብረብ በቀር ለህይወት አስጊነት የለውም። ሶስተኛው የእባብ ዘር ዘንዶ ነው። አካሉ ግዙፍ ነው። የሚበላውም እንደ ጥንቸልና ሚዳቋ ያሉ የዱር አራዊትን ነው። ሰውንም ቢያገኝ አይምርም። ከዚያ አንጻር በአልጌና ግንባር ብቻ በአማካኝ በቀን አንድ ሰው በእባብ ይነደፍ ነበረ። ከተነደፉትም ውስጥ ከአስሩ አንዱ የሚሞትበት ጊዜ ብዙ ነው። አብዛኛው አደጋ የሚደርሰው በቀን ወቅት ነው። እባቦቹን ከአካባቢው መለየት ስለማይቻል በድንገት ወደ አጠገባቸው የተጠጋን ሰው ፈጥነው ይነድፉታል። በሌሊት ወቅት ደግሞ እባቡ ሙቀት ወይም ምቾት ፈልጎ ሰዎች የተኙበት ድረስ መጥቶ መሸጎጥ ይወዳል። የተኛው ሰው ደግሞ የሚያየውም ሆነ የሚሰማው ነገር ስለሌለ ሲገላበጥ ወይም ሲንቀሳቀስ ወይም ደግሞ መኝታውን ሲያጥፍ እባቡን ካልነካው በቀር እባቡ አይተናኮልም። ይህንን የመሰለውን የእባቡን ወዳጅነት ጠብቆ ማኖር አስቸጋሪ በመሆኑ ዞሮ ዞሮ እባብና ሰው የሚግባቡበት ቋንቋ ስለሌላቸው ሰው እባቡን ሳያየው በሚያደርገው እንቅስቃሴ እባቡ የተጠቃ ከመሰለው ጥቃቱን ከማድረስ አይታቀብምና ብዙ ጊዜ የእባብ ጥቃት የሚያደርሰው ይህንን በመሰለ አለመረጋጋት በሚፈጠርበት ወቅት እንደሆነ ግልጽ ነበረ። ዘንዶ ብለን የምንጠራው ግዙፉ የእባብ ዝርያ ደግሞ በአነስተኛ ቁጥር ደረጃ ወንዝ አካባቢ በሚገኝ ጢሻና ጫካ ውስጥ ትላልቅ ዛፍ ያለበት አካባቢ ካልሆነ በስተቀር እንደሌላው የእባብ አይነት በየቦታው ተዘርቶ ስለማይገኝ ሰው ገደለ ወይም ዋጠ ሲባል ተሰምቶ አይታወቅም። በአንድ ወቅት ግን በዛን ጊዜ ሻምበል ጥላሁን ማሞ የተባለ 32ኛ ሜካናይዝድ ብርጌድ የአንደኛ ሻለቃ አዛዥ በአጋጣሚ ከግንባር ወጥቶ ኋላ ወረዳ እያለ በአሸዋ ወንዝ ዳርቻ ጢሻ የበዛበት አካባቢ ብቻውን ሲንቀሳቀስ ዘንዶውን ሳያየው ቀርቦት ኖሮ በድንገት ተወርውሮ ሊነክሰውና ሊጠመጠምበት እየተምዘገዘገ ሲመጣበት በያዘው ክላሽንኮቭ ያጎረሰውን አንድ መጋዘን 30 ጥይት ዘንዶ ላይ በማርከፍከፍ ገድሎት ሕይወቱን አትርፏል። የዚህም ዘንዶ ቆዳ ተገፎም ሁሉም ሰው እንዲያየው ተደርጎ ነበርና የቆዳውን ስፋት በማየት የእባቡን ትልቅነት ሲገምቱ እጅግ የሚያስደንቅ ነበረ። ከእባብ ቀጥሎ በድንገት በመናደፍ አደጋ የምታደርስ ጊንጥ ነች።
ጊንጥ የተባለችው አውሬ መጠኗ ትንሽ ስለሆነ በተለይ ድንጋይ ሲፈነቅሉና አንዳንዴም በየት በኩል መጣች ሳትባል ትናከስና መርዟ ወደ ሰውነት ዘልቆ ገብቶ ገላን የማሳበጥና ማመም ስለሚጀምር በጊንጥ የሚነደፈው የሰው ቁጥር ብዙ ነበረ። ከዚህ ሌላ በትክክል ለይተን ያላወቅነው የበረሃ እሾህ አለ። እጅንም ሆነ ሌላውን ሰውነት ሲዋጥጥና ሲወጋ ያሳብጥና ያቆስላል። በአጠቃላይ እነዚህ የተፈጥሮ አደጋዎች እንደ ጠላት ሁሉ ዕለት ዕለት የሚጠባበቋቸውና የሚከላከሏቸው የተፈጥሮ አደጋዎች ነበሩ። ሌሎች በሕይወት ላይ አደጋ ባያስከትሉም ሰላምን በመንሳት ሕይወትን መራራ የሚያደርጉ እንደ ቢምቢና እንደ ዝንብ ያሉትም ነፍሳት በበረሃው ይገኛሉ። ዝንቦቹ በደጋና በወይን አደጋ የምናውቃቸው ዝንቦች አይደሉም። የበረሃዎቹ ፍጹም የተለዩ ናቸው። ንክሻቸው አይጣል ነው። በተለይ ላብ ያዘፈቀውን የተገለጠ የሰውነት አካል ሲያገኙ እነርሱም ውሃ ጥም ስለሚያሰቃያቸው ወራጅ የወንዝ ውሃ እየመሰላቸው መሆን አለበት ወዲያውኑ ይወራሉ። መውረራቸው ብቻ ሳይሆን ልዩ የሚያደርጋቸው ንክሻቸው ነው። ሲያባረሯቸውም ፋታ ሳይሰጡ ተመልሶ ይመጣሉ። ታዲያ ከዝንቦች ውስጥ አንዳንድ ሰዓት ላፊ ከማያውቁት በስተቀር አመሻሹ ላይ ወደ የቤታቸው ስለሚሄዱ የዝንቦቹ አስቸጋሪነት በአብዛኛው በብርሃን ወቅት ብቻ ነበር። ሲመሽ ደግሞ የቢምቢዎቹ ተራ ይሆናል። ቢምቢዎች የተጋለጠ ገላ ካገኙ ይናደፋሉ። የነደፉትም ቦታ ይጉረበረባል። የወባ በሽታንም ስለሚያስተላልፉ ሰራዊቱ በተገኘው ዘዴ ይከላከላቸዋል። ሰራዊቱ የወባ መከላከያን ክብል ሲያገኝ ይውጣል። ካልተገኘም አልተገኘም ስለሆነ በተፈጥሮ መከላከል ነው። ከቢምቢዎች ንክሻ እንደምንም ተብሎ ቢዳንም እንኳን ጆሮ ስር ተጠግተው ጥዝ የሚል ጩኸታቸውን ማስወገድ አዳጋች በመሆኑ ጩኸታቸው መፈጠርን ያስጠላል። ትንኞቹ በጣም ከማነሳቸው የተነሳ በእጅ ዳብሶ ወይም አራግቦ ማስወገድ አይቻልም። እጅን ወዳሉበት ሲልኩ ዝም ይሉና እጅ ሲመለስ እንደገና ጢዝ ማለታቸውን ይጀምራሉ። በአጠቃላይ በበጋው ወራት ቢምቢውና ዝንቡ ቢያይልም በክረምቱ ወራት ፈጽሞ አይጠፉ። በክረምቱ ወቅት የሚያስቸግሩት ደግሞ እንደ ቅማልና እንደ ቅማንጅር ያሉት ተባዮች ናቸው። በበጋው ወቅት ተባይ አያስቸግርም። ቢፈጠርም የሰውነትንና የአየሩን ግለት ተቋቁሞ መኖር አይቻለው። በክረምቱ የአየር ጠባይ ግን በቀን ከሰውነት የሚወጣውን ላብ ሲመሽ እንዳይታጠቡት ውሃ እንኳን ለገላ ለመጠጣትም በቂ ደረጃ አይገኝምና በማታው ቀዝቃዛ አየር ላቡ መልሶ ሲደርቅ ለተባይ መፈጠር ሁኔታውን ያመቻቻል። ለተባይ መፈጠር ደግሞ የአንድ ቀን ዕድሜ በቂ ነው። በተለይ ውጊያና ተከታታይ ከቦታ ቦታ እንቅስቃሴ ካለ ለቀናትና ለሳምንታት የልብስንም ሆነ የገላን ንጽህና መጠበቅ ስለማይቻል ቅማል መላ ሰውነትን ይወራል። ታዲያ በቀን ወቅት በእንቅስቃሴ ላይ ያሉ ተባዩ መኖሩም ሆነ መብላቱ እምብዛም አይታወቅም። ችግሩ የሚመጣው ሲያርፉ፣ በተለይ ደግሞ በምሽት ወቅት ሲተኙ ነው። የመተኛ ጊዜ ከተገኘ በዚህ ሁኔታ ውስጥ መተኛት ከተፈለገ አንድ እጅ ብቻ ሳይሆን ሁለቱም እጅ ሰውነትን በማከክ ሥራ መጠመዱ የማይቀር ነው። የተለያዩ የአካል ክፍሎችን የሚበላውን ተባይ ያከኩ ፋታ ሲሰጥ ማሸለብ ይቻል እንደሆን ነው እንጂ ሰላማዊ እንቅልፍና የተረጋጋ ረፍት ከቶ የሚታሰብ አይደለም። ተባዩ በሸሚዝ በሱሪና በውስጥ ልብስ ብቻ አይወሰንም። ከቁርጭምጭሚት በላይ ያለው የእግር ሹራብም ጭምር ይቀምላል። በተለይ ያደገ የራስ ጸጉር ደግሞ ለተባዮች የተመቸ ምሽግ ነው። ከዚህ አይነቱ ሰውነትን ከሚወር ተባይ ፈጥኖ መገላገል በጣም አዳጋች ነው። አጋጣሚ ተገኝቶ የለበሱትን የውስጥና የውጭ ልብስ የእግር ሹራብ ሳይቀር አቃጥለው ሌላ አዲስ ልብስ ቢለብሱም እንኳ ማታውኑ ቅማሉ ተፈልፍሎ ያመሽና
መደበኛ ወረራውን ይጀምራል እንጂ ፋታ አይሰጥም። የውስጥ ልብስና ወታደራዊ ትጥቅ የሚውልበት ወገብ አከባቢና ከጫማ ውጪ የሚውለው የእግር ሹራብ ጠርዝ ዋነኛ የቅማሎች ጠቅላይ ሰፈሮች ናቸው። ከነዚህ ሰፈሮቻቸው የተነሱ ነው ቅማሎቹ የትኛውንም የሰውነት አካል የሚያጠቁት። ከቅማል ቀጥሎ ጠጉር በሚበቅልባቸው የውስጥ ገላችን ሁሉ የሚሰገሰገው ቅማንጅር የሚባል መዥገር መሰል የቅማል ዘር ደግሞ ጭራሽ የባሰበትና ርህራሄ የሌለው አረመኔ ተባይ ነው። ይህ ተባይ ልክ እንደ መዥገር ስለሆነ አንዴ ገላ ላይ ከተጣበቀ ገላን በሳሙና ቢያጥቡና ቢፈገፍጉም አይለቅም። በእጅ ለመፈንቀል ሲሞክሩም ሰውነትን ቦጭቆ ይነሳል እንጂ በቀላሉ አይወገድም። ለቅማንጅር መድኃኒቱ ከተቻለ ጠጉርን ላጭቶና በንጽህና መጠበቅ ነው። ወታደራዊ ግዳጅ ላይ ያሉ ደግሞ የልብስንም ሆነ የሰውነት ንጽህናን በተገቢው መንገድ ለመጠበቅ የሚቻል ባለመሆኑ ቅማንጅሩ ተመላልሶ በመምጣት ጥቃቱን ከማድረስ የሚያቆመው አልነበረም። ወታደራዊ ግዳጅ ላይ ውሃ ለንጽህና ቀርቶ ለመጠጥም እንደ ልብ ስለማይገኝ ቢገኝም እንኳ ውጊያ ቆመው ወይም አስተማማኝ ሁኔታ ተፈጥሮ ካልሆነ በቀር ልብስን ማጠብና ሰውነትን መታጠብ ቀርቶ ስለዛም የማሰቢያ ጊዜ አይኖርም። ኑሮ ካሉት መቃብር ይሞቃል እንደተባለው ነውና ከጠላት ጥይትና ፈንጅ የሚበልጥ ስለሌለ ከዚያ ጋር ዕለት ተዕለት ከጠላት ጋር ገጥሞ የሚዋጋ ሰራዊት የቅማሉንና የቅማንጅሩን ጥቃት አይቻል የለምና ሰራዊቱ ይችለዋል። የበረሃው ሰማይ በአልጌና አካባቢ በበረሃው ወራት በምሽት ወቅት ኩልል ባለው ሰማይ ላይ የምትታየው ጨረቃ ድምቀቷና ብርሃኗ ፈክቶ በሚወጣበት ወቅት አጠቃላይ ሁኔታውን ማጤንና ማድነቅ በጣም ያዝናናል። የጨረቃዋ ሙሉ አካል ጥርት ብሎ ከሚያበራው ብርሃኗ መካከል ተዥጎርጉሮ የሚታይ የፊት ማዲያት የመሰለውን ክፍሏን አተኩሮ ሲያዩት የተፈጥሮን ውበት የማያልቅ ምስጢራዊነትንና አስገራሚነትን ደጋግመው እንዲያስቡ ያስገድዳል። በተለይ በቀን ወቅት ቀና ብላችሁ ብታዩኝ አይናችሁን ነው የማጠፋው በሚል አኳኋን በጨረራ ብርሃንና በምትተፋው የእሳት ንዳድ ምድርን ከምታግለው ፀሐይ ይልቅ የጨረቃ ውበት ደርባባነትና ሰላማዊነት ታይቶና ተደንቆ አይጠገብም። በዚህ መሰረት ጨረቃ በጨለማ ውስጥ የምታበራ ውብና ብሩህ ሰላማዊና ለሰው ልጅ ተስማሚ ስለሆነች በጣም ትወደዳለች። በሌላ በኩል በቀን ወቅት የፀሐይ ብርሃንን ኃይል ተሞልቶ ብዙም ለማየት የማይጋብዘው ሰማይ በሌሊት ወቅት ግን ከጨረቃ በተጨማሪ ተቆጥረው በማይዘለቁ ከዋክብት ታሸብርቆ የምሽቱን የሌሊቱንና የንጋጋቱን ትርኢት አዘጋጅቶ ያቀርባል። በወታደራዊ ግዳጅ አቅጣጫ መሪነት መጠቀሚያ ሆነው የሚያገለግሉ እንደ ትንሹና ትልቁ ጭልፋ፣ የሰሜን አቅጣጫን አመላካች ኮከብ፣ እንደ ስድስቶቹ አልፎ አልፎም እንደ ጥርጊያ ኮከቦች ወዘተ ያሉትን ሌሎችንም የተለያዩ ብርሃነ ቀለማት ያላቸውን በተለያዩ ወቅቶችም ዕውደታቸውን የሚለዋወጡትን ከዋክብት መከታተሉ ማገናዘቡና ማድነቁ እጅግ ይመስጣል። ከዚህ ሌላ ድንገት ብልጭ ብሎ የሚጠፉ ተወርዋሪ ኮከቦች ሰማዩን በብርሃናቸው ሰንጥቀውት ሲያልፉ እጹብ ድንቅ ያሰኛል። አንዳንድ ጊዜም ኃይለኛ ብርሃን ያለው አረንጓዴና ሰማያዊ ነበልባል የሚከተለው ባለጭራ ኮከብ ሲወረወር እንደ መብረቅ ብልጭታ ምድሪቱን ለቅጽበት በብርሃን ሲሞላት መዓት ከሰማይ የወረደ ይመስላል። የከዋክብት ቆጠራውና ተፈጥሮውን ማድነቁ ከውጊያ ውጪ ብቻ አይደለም። በውጊያም መሃል ቀና ብሎ ጨረቃና ከዋክብትን ሲመለከቱ የምንወራወረውን እሳት ከላይ ሆነው በትዝብት የሚያዩን ስለሚመስሉ ያለንባት ምድርም ምነው እንደናንተ ሰላም የሰፈነባትና ጸጥታ የሞላበት በሆነ በማለት ያስመኛል።
ሌላው ለረጅም ጊዜ በጀርባ ተንጋሎ የሰማዩን ስነ ፍጥረት ሲያጤኑ በመሃሉ ሰው ሰራሽ ነገሮችን ማየት አይቀርም። የተለያዩ ሳተላይቶች ለክ የከዋክብትን ብርሃን አይነት እየፈነጠቁ ነገር ግን በዝግታ ሲጓዙ ይታያሉ። ስለነርሱ ተግባርም ሆነ ምንነት ብዙ ስለማናውቅ ይሄኔ ይሰልሉን ይሆን ከማለት ሌላ የምንረዳው ብዙም አልነበረም። ስሜታችንን የሚነካውና ሆዳችንን የሚያባባው ግን የመጓጓዣ አውሮፕላን ከፍ ብሎ በላያችን ሲበር ሲታይ ነበር። በዚያ አውሮፕላን የተሳፈረው መንገደኛ ምግቡና መጠጡ ተትረፍርፎለት ንጹህ ልብስ ለብሶ ንጹህ ወንበር ላይ ተቀምጦ ንጹህ ውሃ ወይም መጠጥ እየተጎነጨ መሆኑን በአይነ ህሊና ሲያዩ በርግጥ እንደዚያ ያለ ህይወት የሚኖር ሰው አለ ብሎ ራስን እንዲጠይቁ ያስገድዳል። በጦር ሜዳ ቀን ከሌት ከጠላት ጋር በትንቅንቅ እየዋልንና እያደረን እኛን ያሳደገን እንጀራና ወጥ እንኳን ማየት እንደ ሰማይ ርቆን ለአመታት አንጀት ላይ ጠብ በማይል የጣሳ ምግብና ደረቅ ብስኩት በረሃብ እየተቆሉ መኖርን የዕለት ተዕለት ኑሯችን አድርገነዋል። ከራፊና ካደፈ ልብስ ጋር ተጣብቆ ከአሸዋ አዋራና ድንጋይ ላይ እየተኙ የእግዚአብሔርን ውሃ እንኳን ረክቶ ሳይጠጡ ከተፈጥሮና ከሰው ሰራሽ አደጋ ጋር በየሰኮንዱና በየደቂቃው እየታገሉ ለአመታት መኖርን ኑሮ ስላደረግነው ከዚህ ሌላ የምቾት ኑሮ የሚኖር ሰው መኖሩን ለመቀበል ያዳገተን ሄዷልና የአውሮፕላኑም ሆነ ድሮ የምናውቀው በሰላማዊ ቦታ ሰላማዊ ሰው የሚኖረው ኑሮ አሁንም አለ ብሎ ልብን ሞልቶ ለመቀበል ያዳገተ ሄዷል። ይህና የመሳሰለው ሁኔታ ግን ትዝታን ቀስቅሶ ለካስ ሌላም ህይወት አለ የሚል ጥያቄን ካላስነሳ በቀር ብዙ ጊዜ ሰው ልጅ ሁሉ ከዚህ በረሃ ኑሮ በተሻለ ሁኔታ መኖሩን ጨርሶ መዘንጋቱ ይመረጣል። ምክንያቱም በአውሮፕላኑም ውስጥ ሆነው የሚበሩትን ሰዎች አይነት ምቾትም ሆነ ደስታ በአልጌና ግንባር ከተሰለፈው ሰራዊት ህይወትና ኑሮ ጋር ሲነጻጸር የአውሮፕላኑን ከፍታ ያክል የተራራቀ በመሆኑ ያንን ማሰብና መመኘት ከንቱ ጊዜን ማጥፋት ነውና። ያቀርቶ አብዛኛው በአካባቢያችን ዝቅተኛ የሆነውን የዘላኖቹ ኑሮ ሰላማዊ ኑሮ በመሆኑ የነርሱን አኗኗር መመኘትና በእነርሱ ኑሮም የቅናት ስሜት መሰማቱ አይቀርም ነበር። ለምሳሌ ያክል እኛ ወታደራዊ ቁልፍ መሬትን ለመቆጣጠር ስንል ሰማይ ጠቀስ ተራራ ላይ ሰፍረን አንድ ኮዳ ውሃ ለ24 ሰዓት ለማብቃቃት መከራና ስቃይ ስናይ ሌትና ቀን እንቅልፍ አጥተን ከጠላት ጋር እሳት ስንወራወርና የጣረ ሞት ህይወት ስንገፋ ዘላኖቹ ግን በመረጡትና በተመቻቸው ሜዳ ማከባቢና የውሃ ጉድጓድ ያለበትን ፈላልገው ድንኳናቸውን በመትከል ወይም ደግሞ ጎጆአቸውን ቀልሰው ቀን በጥላ ተጠልለው ውሃቸውን በስልቻ ሞልተው በጥላ ስር አንጠልጥለውና አቀዝቅዘው እየጠጡ ማታ ደግሞ ሳታቸውን አንድደው ገንፎ አገንፍተውም ሆነ ቆሎ ቆልተው ንፍሮም ቀቅለው ጠግበው በልተው የቤተሰቦቻቸው ጋር ተኝተው ሲያድሩ ይህ ኑሮ ራሱ ለኛ ካውሮፕላን ከፍታም የበለጠ የራቀን በመሆኑ ከቶ አያስቀናም ማለት አይቻለም። እዚህ ላይ ግን መታወቅ ያለበት ከምግቡም ከመጠጡም ከንጽህናውም ከመኝታውም ሆነ ከሁሉም በላይ ለህይወት በጣም አስፈላጊው ነገር ሰላም መሆኑን ነው። ሰላም ከሌለ ምንም ነገር የለም። ሰላምን ለማክበርና ለመውደድም ሆነ ስለ ሰላም ትክክለኛ መስካሪ ለመሆን ጦርነትን የሚያክል ትምህርት ቤት የለም። ውድ የሜዳ ትረካ ተከታታዮች የወገን ጦር መጽሐፍ ንባባችን ክፍል 4 በዚያ አብቅቷል። ክፍል 5ን በቀጣይ ይዘን እንመለሳለን። ወደ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ አሁንም በአክብሮት እንጋብዛለን።